ሰላም እንዴት ናችሁ? እንኳን ወደ ኤልሲ ሆም ዲኮር ቻናል በሰላም መጣችሁ። ሁላችሁም ወደ ቻናሌ የመጣችሁ ስለምትሰጡኝ አስተያየት፣ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት መሀል ጠረቤዛ ላይ የሚቀመጥ ለተለያዩ ዝግጅቶች የሚሆን የጠረቤዛ ጌጥ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህን ጌጥ የሰራሁት ለልጄ ለመጀመሪያ ዓመት ልደቱ ነው። እናንተ ግን ለተለያየ ዝግጅቶች ማድረግ ትችላላችሁ። ለሰርግ፣ ለክርስትና፣ ለቤቢ ሻወር፣ ዌዲንግ ሻወር እንዲሁም ቤታችሁ ላይ ሰርታችሁ ታስቀምጡት የበለጠ ውበት ይሰጣል። እኔ በጣም ወድጄዋለሁ። በዛ ላይ ቀላልና ብር ቆጣቢ ስለሆነ የበለጠ ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን እንዴት እንደሰራሁት እንሄዳለን። አብራችሁን ቆዩ። እሺ እኔ ሁለት ስለሆነ የምፈልገው መጀመሪያ ለእናንተ ለማሳየት አንዱን ትላንት ማታ ሰርቼ ሙሉ ሌሊቱን እንዲደርቅልኝ ትቼዋለሁኝ። በኋላ የወርቃማ ቀለም ያለውን ስፕራይ ቀባዋለሁኝ። አሁን አብረን እንሰራለን። እነዚህን እቃዎች የምታያቸውን ዶላር ትሪ ስቶር ነው የገዛኋቸው። ይህን የድራይ ፎሙን ደግሞ ወልማርት ነው የገዛሁት። እነዚህን አበባዎች የትም ቦታ ማግኘት ትችላላችሁ። እኔ ግን የምፈልገውን ቀለም አይነት ስላላገኘሁኝ ከአማዞን ኦርደር አድርጌያለሁኝ። እዚህ ላይ የምታያቸውን እቃዎች በሙሉ ሊንኩን ዲስክሪፕሽኑ ባክስ ላይ አስቀምጥላችኋለሁ። እዛ ገብታችሁ ማየት ትችላላችሁ። አደርገው እነዚህ ጠርሙሶችን የ6000 ማጣበቂያ እየተጠቀምኩኝ አጣብቃቸዋለሁኝ። እዚህ ላይ ሃት ግሉ በጣም ትንሽ ነው የምጠቀመው። በብዛት የምጠቀመው የ6000 ነው። ምክንያቱ ደግሞ ሃት ግሉ ግን ብዙ ጊዜ ላይ ቆይልን ይችላል፣ ቶሎ ሊላቀቅ ስለሚችል ማለት ነው። የ6000 ግን ጊዜ ሰጥተነው በደንብ እንዲደርቅ ካደረግነው በጣም ብዙ ጊዜ መቆየት ይችላል። የአበባ ማስቀመጫውን ድራይ ፎሙን ማለት ነው ላስቲኩን አላወጣሁትም። ምክንያቱም ድራይ ፎሙ ብናኝ ነገር ስላለው ያን አልፈለኩትም እንዲሸፈን ስለፈለኩኝ እስከ ላስቲኩ ነው አበባውን ማደርገው። አበባውን ሳደርግ እኔ በምፈልገው ቅርጽ ነው ያደረኩት። ሰማያዊዎቹን በትንሹ አድርጌ ነጩን ያበዛሁትኝ። እንደዛ መጀመሪያ ላይ እንደሰራሁት በተመሳሳይ መልኩ አበባዎችን አስቀምጣለሁ ማለት ነው።
ጨርሻለሁኝ። አንደኛውን ጠርሙስ ወይም አንደኛውን የጠረቤዛ ጌጥ ትላንት የሰራሁትን ማለት ነው በደንብ ስለደረቀ እሱን ስፕሬይ እናደርጋለን። አሁን የሰራሁትን ግን እንዲደርቅልን ማቆየት አለብኝ። እስካሁን ያለው ይሄን ይመስላል። የወደዳችሁት ነው ብዬ ተስፋ አደርጋለሁ። እዚህ ላይ ቀለም አለማድረግ ትችላላችሁ፣ እንደናንተ ፍላጎት ይወሰናል። እኔ ግን የወርቃማ ቀለም ያለውን ስፕሬይ ላደርግበት አስቤያለሁ። ስፕሬይ ስታደርጉ አፍንጫችሁን ብትሸፍኑት መልካም ነው። ከመርጨታችሁ በፊት ደግሞ በደንብ ብታገናኙት ጥሩ ነው። ስፕሬይ ስታደርጉ በጣም ከምታደርጉበት እቃ ላይ ባትቀርቡ ጥሩ ነው። ትንሽ ራቅ ብላችሁ ስትረጩ ውበቱ የበለጠ ያምራል። ወደ አበባዬ ተመልሻለሁ። እዚህ ላይ የክሪስታልን ድንጋይ ላደርግበት አስቤያለሁ። ተጨማሪ ውበት እንዲሰጠው ነው እንጂ ይህን ማድረግ ግዴታ አይደለም። የገዛሁት አማዞን ላይ ነው። እናንተም መግዛት ከፈለጋችሁ ሊንኩን ዲስክሪፕሽኑ ባክስ ላይ አስቀምጥላችኋለሁ።
ዳይመንድ ቅርጽ ያለው ቤት የነበረኝ የክሪስታል ድንጋይ ነበረ። እሱንም ጫፉ ላይ ላደርግበት አስቤያለሁኝ። እዚህ ላይ ቅድም በማጣበቂያ ያጣበቅኩበት ቦታ ላይ ይታወቃል። እንዲታወቅ ደግሞ ስላልፈለኩኝ ጂምስቶን ከወልማርት ነው የገዛሁት። እሱን ላደርግበት አስቤያለሁኝ። የበለጠ ውበት ይኖረዋል ብዬ አስባለሁ። ካልሆነም ደግሞ አነሳዋለሁ። እስኪ አብረን እናያለን። ላድርገውና ዛሬ ላካፍላችሁ የወደድኩት ይሄን ነበረ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። አሰራሬ ላይ ያልገባችሁ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ እመልስላችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስክንገናኝ ሰላም ያቆየን። ቻው።